እንዴት በአጭር ጊዜ ውስጥ ባክኤንድ ዲቨሎፐር መሆን ይቻላል? ሰላም ጋይስ እንዴት ናችሁ? ቤኪ ነኝ። ዌልካም ቱ ማይ ቻናል። በዛሬ ቪዲዮ ላይ እንዴት በቀላሉና በአጭር ጊዜ ጎበዝ ባክኤንድ ዲቨሎፐር እንድንሆን የሚያስችሉንን ስቴፖች ይዤላችሁ መጥቻለሁ። ከዚህ በፊት የሰራሁት ፉል የፍሮንት ኤንድ ሮድማፕ ካላያችሁት እንድታዩት ሪኮመንድ አደርጋችኋለሁ። ባክኤንድ ምንድነው? ባክኤንድ ማለት እኛ ከምንጠቀማቸው ዌብሳይቶች ወይንም አፕሊኬሽኖች የማናየው ነገር ግን በጣም ወሳኝ የሆነ ክፍል ነው። ስራውም ዳታ ፕሮሰስ ማድረግ እንዲሁም የተለያዩ ሎጂኮች እያደረገ ከፍሮንት ኤንድ ጋር በመጣመር ሁልጊዜ ከምንጠቀማቸው ዌብሳይቶች ወይንም አፕሊኬሽኖች እንደ ዩቲዩብ፣ ቴሌግራም የመሳሰሉት ሙሉ ፋንክሽናሊቲ እንዲኖረው ያስችላል። ባክኤንድ ላይ ዋና ነገሮች የምንላቸው ሰርቨር፣ ዳታቤዝ እንዲሁም ኤፒአይ ናቸው። እነዚህም አንድ ላይ በመጣመር የተለያዩ ሎጂኮችን እንድናደርግ ያስችሉናል። ስለዚህ አንድ ሰው ባክኤንድ በአጭር ጊዜ ተምሮ ለመጨረስ ከፈለገ እነዚህን 6 ወሳኝ ስቴፖች መከተል ይኖርበታል። በመጀመሪያ እንዴት ኢንተርኔት ይሰራል የሚለውን ነገር ማወቅ ይኖርበታል። ለምሳሌ ኤችቲቲፒ ምንድነው? ዲኤንኤስ ምንድነው? እንዴት ይሰራል? ሆስቲንግ ምንድነው? ብራውዘሮች እንዴት ነው የሚሰሩት እና የመሳሰሉትን ነገሮች ከተማርን ስለ ዌብ ዴቨሎፕመንት ቤዚክ የሆነ እውቀት እንዲኖረን ያግዘናል። ይህም በአማካኝ ከ1 እስከ 2 ሳምንት ሊፈጅብን ይችላል። ሁለተኛ ፕሮግራሚንግ ላንጉጆችን መምረጥ። ስለ ዌብ ዴቨሎፕመንት ቤዚክ የሆነ እውቀት ካገኘን በመቀጠል ፕሮግራሚንግ ላንጉጆችን መምረጥ ይኖርብናል። ፕሮግራሚንግ ላንጉጅ የምንላቸው እንደ ጃቫስክሪፕት፣ ፓይተን፣ ፒኤችፒ፣ ጃቫ፣ ሩቢ የመሳሰሉት ናቸው። ሁሉም ፕሮግራሚንግ ላንጉጆች ጥሩና መጥፎ ጎኖች አሏቸው። ስለሆነም ለመምረጥ ልንቸገር እንችላለን። ነገር ግን እኔ ጃቫስክሪፕት እንድትማሩ ሰጀስት አደርጋቸዋለሁ። ምክንያቱም ጃቫስክሪፕት ለመማር ቀላል ሲሆን በተጨማሪም ፍሮንትኤንድ ወይም ደግሞ አፕ ዲቨሎፕመንት መማር ከፈለጋችሁ አዲስ ፕሮግራሚንግ ላንጉጅ መማር አይጠበቅባችሁም። የመረጥነውን ፕሮግራሚንግ ላንጉጅ ለመማር 2 ወር በቂ ነው። ሶስተኛ ጊት። በአሁኑ ሰዓት ብዙ ሶፍትዌሮችን ስንሰራ በቲም ነው። እንዲሁም ዲቨሎፕመንት ላይ የተለያዩ ስህተቶችን እንሳሳታለን። እነዚህን የተሳሳትናቸውን ነገሮች ቀድሞ ወደ ነበረው ስቴጅ እንድንመልስ ያግዘናል። በአንጻሩ ጊትሃብ የተሰኘው ፕላትፎርም በቲም ኮላቦሬት አድርገን እንድንሰራ ያግዘናል። ይህም ከ1 እስከ 2 ሳምንት ሊፈጅብን ይችላል። አራተኛ ዳታቤዝ። ዳታቤዝ ማለት ስሙ እንደሚናገረው የተለያዩ አይነት ዳታ ስቶር ለማድረግ ያግዘናል። የዳታቤዝ አይነቶች ብዙ ናቸው። ለምሳሌ ሪሌሽናል ዳታቤዝ ወይም ደግሞ ኤስኪዩኤል ብለን የምንጠራው ለምሳሌ እንደ ማይሲኩዌል፣ ፖስትግሬስ፣ ኦራክል የመሳሰሉት ናቸው። ነን ሪሌሽናል ዳታቤዝ ወይንም ኖ ኤስኪዩኤል ብለን የምንጠራቸው ደግሞ እንደ ሞንጎዲቢ፣ ኮችዲቢ እንዲሁም ሬዲስ ናቸው። ሌላኛዎቹ ታይም ሲሪየስ ዳታቤዝ ብለን የምንሰይማቸው እንደ ታይም ስኬል ዳታቤዝ ሲሆኑ ክላውድ ዳታቤዝ ምንላቸው ደግሞ እንደ አማዞን፣ ፋየርስቶር እንዲሁም ደግሞ ማይክሮሶፍት አዙር ምንላቸው ናቸው። የዳታቤዝ አይነቶች እነዚህ ብቻ አይደሉም። ነገር ግን ብዙ ቦታ የምንጠቀማቸውን ማለትም ኤስኪዩኤል ወይም ደግሞ ኖ ኤስኪዩኤል መጀመሪያ ብንማር አሪፍ ይሆናል። ከኤስኪዩኤል ማይሲኩዌል የሚባለውን ከኖ ኤስኪዩኤል ደግሞ ሞንጎዲቢ የሚባለው እንድትማሩ ሰጀስት አደርጋችኋለሁ። ይህንንም ለመማር በአማካኝ 1 ወር ሊፈጅብን ይችላል። አምስተኛ ዳታ ስትራክቸር ኤንድ አልጎሪዝም። ዳታ ስትራክቸር ኤንድ አልጎሪዝም ባክኤንድ ስንማር ማወቅ ያለብን ትልቅ ኮንሰፕት ነው። ዳታ ስትራክቸር ማለት ኦርጋናይዝ ያልሆነ ዳታ ኢፊሽንት በሆነ መልኩ ኦርጋናይዝ ማድረግ ሲሆን አልጎሪዝም ማለት ደግሞ የተለያዩ አይነት ፕሮብሌም ሶልቭ ለማድረግ የምንከተላቸው ስቴፖች ናቸው። ይህንንም ቤዚክ ነገሩን ለመማር ከ1 እስከ 2 ወር ሊፈጅብን ይችላል። ስድስተኛ ፍሬምወርክ። በመቀጠል ለተማርነው ፕሮግራሚንግ ላንጉጅ ፍሬምወርክ መማር ይኖርብናል። ይህም መማራችን ዴቨሎፕ ስናደርግ ቀላል እና የተቀላጠፈ ስራ እንድንሰራ ያግዘናል። ለጃቫስክሪፕት ኤክስፕረስ ጄኤስ ወይንም ኔስት ጄኤስ የሚባሉ ፍሬምወርኮች አሉት። ለፓይተን ጃንጎ ወይንም ፍላስክ፣ ለፒኤችፒ ላራቬል፣ ለጃቫ ስፕሪንግ የመሳሰሉትን መማር ይኖርብናል። ስለዚህ አንድ ሰው ባክኤንድን ከ6 እስከ 7 ወር ማስተር ማድረግ ይችላል። በመጨረሻም ባክኤንድ መስራት ላይ ኮምፎርታብል ከሆነን ራሳችንና ጊዜውን ከቴክኖሎጂ ጋር አብሮ አፕዴት ማድረግ ይኖርብናል። እነዚህንም ቴክኖሎጂዎች በአጭር ጊዜና በቀላሉ መማር ከፈለጋችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ሃው ዳዝ ዘ ኢንተርኔት ወርክ በሚለው ቪዲዮ እስከምንገናኝ ደህና ሰንብቱ።